ዩቱብ ቻናል ተከታዮች ዛሬ ይዤላቸው የቀረብኩት ደግሞ እንዴት ፎልደር መክፈት እንችላለን፣ በፎልደሮች ውስጥ የተለያዩ ፎልደሮችን እንዴት ክሬት ማድረግ እንደምንችል እናያለን። ለዛሬ በፓርት በክፍል ሌቭል ዋን ክፍል ሶስት የምናየው ክሬት ማድረግ እንዴት እንደምንችል ፎልደር እንዴት ክሬት ማድረግ እንደምችል እንዲሁም ጄፒጂ ወይም ደግሞ ኢሜጆችን እንዴት ክሬት ማድረግ እንደምችል እዛው ፔስት ወይም ኮፒ ማድረግ እንዴት እንደምችል አሳያችኋለሁ። ቻናል ላይ አዲስ የሆናችሁ ሰብስክራይብ ያደረጋችሁ መቀላቀል ትችላላችሁ። አሁን ወደ ክሬት ማድረግ እንገባለን። መጀመሪያ ምንድን ነው የምናደርገው? ክሬት እናደርጋለን። ምን የተባለ ኢርዝ ኔክስት፣ መጀመሪያ ኢርዝ እንላለን። ሁለተኛ ኢሮፕ፣ ሁለት አይነት ያከፋፈል ዘዴ ያሳያችኋለሁ። ኢሲያ በዚህ ውስጥ በኢርዝ ውስጥ ኢሮፕ፣ ኤሲያ፣ አፍሪካ፣ ዌስት አፍሪካ፣ ኢስት አፍሪካ አሉ። እነዚህ ሁሉ አሳያችኋለሁ። ይህኛው አንዱ ሲስተም ነው ወይም አንዱ የአከፋፈል ሲስተም ነው ክሬት የምናደርግበት ሲስተም ነው። ሌላ ደግሞ አለ፣ ቅርንጫፍ፣ የቅርንጫፍ ስታይል አለው። ሁለቱንም አሳያቸዋለሁ፣ በደንብ ተከተሉኝ። አሁን ወደ እንገባለን ወደ እንትኑ እዚህ እንገባና ለምሳሌ እኔ ያስቀመጥኩት ፋይል አለ፣ እዚህ ጋር አለ፣ እዚህ ጋር አለ። ይህን ለምሳሌ ከፍትና አሳያቸዋለሁ። ለምሳሌ ክሊክ ላድርገው። ክሊክ አድርጌ ቀጥታ አዲስ መክፈት ነው። እዚህ ጋር ወይም ደግሞ በኮምፒውተር ኒው ፎልደር ይላችኋል። እናንተ መክፈት ትችላላችሁ እንደ አዲስ። እዚህ ጋር ክሊክ አድርግና ኒው ብላለሁ ፎልደር እዚህ በኋላ ኢርዝ ነው የምለው። ኢርዝ የሚል ፎልደር ከፍቻለሁ። ኢርዝን ደግሞ ክሊክ አድርግና ሌላ ፎልደር ኒው ፎልደር እዚህ በኋላ ኢሮፕ ነው የምለው። ኢሮፕ የሚል ፎልደር ከፍታለሁ፣ ተከፍቶልኛል። አሁንም ኢሮፕ ውስጥ ሌላ ፎልደር መክፈት ይኖርብኛል። ከዚህ ጋር ይህን ክሊክ በማድረግ ነው እዚህ ጋር በመግባት አሁንም ኒው ሶስት ነጠብጣቧን በመንካት ፕላስ የሚለውን ፎልደር በስልክ ለምትጠቀሙ ነው እንድትለማመዱበት ነው እንጂ ኮምፒውተር ነው የምትፈተኑት። እዚህ ጋር ደግሞ ምንድን ነው የምለው? ኢስት አፍሪካ፣ ዌስት አፍሪካ አለ። ዌስት አፍሪካ፣ ዌስት አፍሪካ፣ አፍሪካ ደን ከዌስት አፍሪካ ውስጥ ኢስት አፍሪካ ደግሞ ይኖራል። አሁንም ፕላስ ፎልደር ኢስት ኢስት አፍሪካ ደን እንላለን። እኔ ድስኪ ወደ ጥያቄው ይቅርታ፣ እዚህ ላይ ኢስት ኤስያ፣ አፍሪካ፣ ዌስት አፍሪካ እና ኢስት አፍሪካ የሚለው ነው የነበረው። እስኪ ለማስተካከል እንሞክራለን። ያከፋፈቱ ሲስተም እንደዚህ ነው፣ ግን እንድትማሩበት ነው ዋናው ዓላማው። አዲስ እንክፈት እስኪ
Sen astakakalım maalesef. Eşi. Ezmaletim Den. Leyla Fatih Yaleno. አንደኛው የምትፈተኑበት አጋጣሚ አለ። ለምሳሌ ይሄ ካውንትሪ ይሰጣችኋል። ካውንትሪ ከዛ በካውንትሪ ውስጥ ኢትዮጵያ የምትባል አንዲት ፎልደር እንከፍታለን። እዛ ፎልደር ውስጥ ደግሞ ሁለት ደግሞ ፌዴራል እና ሪጅን የሚባሉ ሁለት አስተዳደሮችን ክፈት ወይም ፎልደሮች ክፈት ይሏችኋል። ክፈቱ ይሏችኋል። እዚህ ከዚህ ውስጥ ደግሞ የየራሳቸው የሆነ ሳብ ዲቪዥን አላቸው። በፌዴራል ውስጥ አዲስ አበባና ድሬዳዋ አለ። በሪጅን ውስጥ ደግሞ አማራ፣ ኦሮሞ